سلام تنايستلين يوري التمر تكتاتيوش اندامنا اللاتشو اندامنا سنبتاتشو زاري بأملاك الرداتا يسرى كدوسا فأملاك فكالو بيهون يمن المارو يوري التمر كعلمات اتشاتشن يكرروتن تياكينا ملس التمر تيونال يزاريو تياكي إسرائيل أجرنا يوري تجنا سرات من أجرنا ياتي منو إمتورت إياكينو ولاتنا من ملكة إياكينو مانو إندمي تاوكو أتر بابا مالوكو من المارو لاتم بزوت إياكو شارلو ولن لما درس يال يرسون دايوكو بزي بمستوى شارلس أفواتو ወደ 52 ጥያቄዎች አሉ። ያ በርግጥ ጊዜና ሰዓት ስለሌለኝ እነዚህ በሰዓቱ ላቀርባቸው አልቻልኩም። ለዚህም በጣም ይቅርታ ጠይቃለሁ። የሆነበት ምክንያት ያው ራሴ የግል ስራ ስላለኝ ከዚያ ጋር ሰላም ስላልተመቻቸልኝ ነው። እና በተመቻቸልኝ ሰዓት በአምላክ እርዳታ ወደ እናንተ ዘንድ ለማቅረብ ታላቅ የሆነ ተጣጣ አረጋለ ማለት ነው። ስለዚህ የዛሬው ወደ ጠየቁ ጥያቄ ስነድ በርግጥ ይሄ ባንድ ጥያቄ የሚመለስ አይመስለኝም። ምክንያቱም ትልቅ ጥያቄ እና ወይም አንኳር የሆነ ጥያቄ ማለት ነው። ይማት እስራኤል ሀገር የሚኖር አይሁድ በሙሉ የኦሪት ግና ስርዓት ግዴታ መጠበቅ አለበት ማለት ነው። ይህንን የፈጣይ ህግና ስርዓት ከተጠበቀ እስራኤል ሀገር ለርሱ ማርና ወተትናት ማለት ነው። ይህንን የኦሪት ህግና ስርዓት የማይጠብቅ ይሁዲ ደግሞ ለሱ ሲኦልናት ማለት ነው። በተቀራኒው ምክንያቱም እስራኤል ምድር የራሱ ያለ ፈጣሪ ቦታ ናት ወይም በአማርኛ የቤተ መንግስት ግቢ እንደማለት ነው። ለምሳሌ አንድ ቤተ መንግስት በቤተ መንግስት ውስጥ የሚሰሩ አገልጋዮች በሙሉ ስራቸው እንደ ከቤተ መንግስት ውስጥ እንዳለው ስራ አይደለም። ምክንያቱም ገዥዎቹ በዛው ውስጥ ስለሚመላለሱ ምን ጊዜም በጥንቃቄ ነው የሚሰሩ ስራቸው። አንደኛ ያ አካባቢ በሙሉ የነዚያ የባለስልጣናት ቦታ ስለሆነ እነዚያ ባለስልጣናት በዚያ ውስጥ የሚሰሩት ሰራተኞች በደንብ አድርገው በተከ በሚገባ የማይሰሩ ከሆነ ያው በቅርብ ስለሚያዋቸው እርምጃ ወስዱባቸው ማለት ነው። ልክ እንደዚህ ሁሉ የእስራኤል ምድር ቅድስት ሀገር ናት ያለ ፈጣሪ ራሱ የመረጣት ማለት ነው። ስለዚህ እስራኤል ሀገር ሆነን የምንሰራው ኃጢያትና ከእስራኤል ሀገር ውጭ የምንሰራው ኃጢያት ክብደቱ እኩል አይደለም። ምክንያቱም ይሄ እጥፍ ድርብ ነው። ይህ ማለት ራሱ በራቱ ራሱ ያለ ፈጣሪ በመረጣው ቦታ ላይ ወይም በቤተ መንግስት ውስጥ ግቢ ውስጥ ያን የማይገቡት ነገሮች ማድረግ ሌላ ታላቅ ወንጀል ነው። ስለዚህ አንድ አይሁድ የሆነ ሰው አላሴተም ወለ ማንድ ማለት ነው። በኦሪቱ 613 ህጎች አሉ። ከነዚያ ውስጥ ደግሞ እያንዳንዱ ይሁዲ የሚመለከተው አለ። ካህን ከሆነ ካህን ስንግዲ ያሮን ዘር የሆነው ማለት ነው። የራሳቸው መመሪያ አላቸው። ይህን ማድረግ እንደልባቸው ያንን አለማድረግ እንደልባቸው ራሱ ይቻላላቸው ማለት ነው። እንዲሁም ለሴቶች ደግሞ የራሳቸው የሆነ የሚያደርጉት አለ እንዳያደርጉት አዝዙት አለ። እንዲሁም ደግሞ ለወንዶች አለ ምን ማድረግ እንደልባቸው ምን ነገር እንደልባቸው። እነዚህ ነገሮች በሙሉ በተግባር ካላረግን እስራኤል ሀገር ለኛ
لك عند جنة بمون فانتا عندش وانت وانت بنالك ما أظنه. لذي عن أيهود يهونسهم إسرائيل أجر منور كفر لقى ينن يأريث الجناسرات ما تبك قديت على بثمان مكناتهم يتشن إسرائيل مدر يتقبلنا يراسو يعلم فتايح الجناسرات لما تبك بتشان لك بمزمور داويت ما تو أمست مثلا سالي بأمور يسمر خبكاب يعلم فتاني للوچ نزوچ أسوك قدو لك اندايينو بمسافة ياسولي اندايينو بازي مدرين بروتن سبات ازوچنا سلاسة عند نقستات بمولو جنسايد ويم يزر تفتف عرقو نزي عنه قوزوچ ياسوك قداتشو እኛ ይህን ቦታ ተረክበን እንደነሱ እንዳንሆንና እኛ የፈጣሪ ህግና ስርዓት እንድንከተል እና በተግባር እንድናደርግ ነው። አለበለዚያ ቀደም የነበሩት ኢያሱ ከመግባቱ በፊት የነበሩት ህዝቦችና እኛ ምንም አይነት ልዩነት የለንም ማለት ነው። ክርስቶስም እነዚያም ቢሆን ከእስራኤል ምድር የተወገዱት ያለም ፈጣሪ ያለም ህግና ስርዓት ባለ መጠበቅ ነው። ይውጫ ያለም እኛንም አስተንቆቀናል እናንተን እንደነሱ በዚያም ወደ እንደነበ እናንተ ከመግባታችሁ በፊት እንደነበሩት ህዝቦች ክፉት ነገር አታደርጉ ብሎ በዝርዝር ነግሮናል። ምን መረገን ማረጋለ ማድረግ እንዳለብን ነገር ግን ይህንን የራሴን ህግ እኔ ያልኳችሁት ህግናታቸው የነሱን ህግና ስርዓት መንበራ ከተቀበላችሁ እና የነሱን ያለም ህዝቦች ህግና ስርዓት ምታደርጉ ሆነ ከእስራኤል ሀገር አትኖሩም። ሌላ እኔ ጣላታ መጣባችሁና አስነሳችሁና ወስዳችኋለሁ በተለያየ ሀገር እንደጠፈጠናችኋለሁ አለ። ልክ እንዳለ ሁሉ እኛም የፈጣሪን ህግና ስርዓት ባለመጠበቅ ያለም ህዝቦችን ፍልስፍና መጥፎ የሆነውን ነገር ሁሉ ልክ እውነት እንደሆነ አርገን ተቀብለን በማድረጋችንና የፈጣሪን ህግና ስርዓት ወደ ጎን አሽከንጥረን በመጣላችን ምክንያት ከእስራኤል ሀገር ልንወገድ ችለናል ማለት ነው። በአስተቃቂ ሁኔታ ከዛም በዓለም ሀገራት ተበትነን እንኖራለን ማለት ነው። ዛሬም ድረስ ገና ሀገር የለንም ማለት ነው። ራሳችን ችለን የምንመረው ሀገር የለንም ማለት ነው። ይህ ሁሉ የሆነ ምንድን ነው? እኛ የኦሪት ህግና ስርዓት ባለማድረጋችን ማለት ነው። አሁንም ቢሆን ዛሬም ቢሆን ጦርነት አለ። እነዚህ ጦርነቶች ደግሞ አይቆሙም። መቼ ነው የሚቆመው? እኛ ትቢታችን አስወግደን እኛ እናሸንፋለን ልክ በድሮ በደርግ መንግስት እናሸንፋለን አንጠራጠርም እያሉ ሰላማዊ ሰልፍ እንደሚወጣ አይነት ሁሉ ዛሬም ቢሆን እናሸንፋለን ያለው ማንንም እናሸንፈው ማሸነፍ የምንችለው ራሳችን ብቻ ነው። ይህ ማለት ትቢታችን ትተን የፈጣሪ ህግና ስርዓት ያለውን የተዛዘዝነው ስንጠብቅ ብቻ ማለት ነው። ያ ካልሆነ ሰላም የሚባል ነገር አይኖርም ሊኖርም አይችልም። ስለዚህ እውነተኛ ያለው ሰላም እኛን ከፈጣሪ ጋር ማስማማት ነው። እኛ ከፈጣሪ ጋር የምንስማማው ደግሞ እኛ እርሱ ያለንን በተግባር ስንፈጽም ብቻ ማለት ነው። ይህ በንስሐ ወደ ፈጣሪ መመለስ ይባላል ማለት ነው። ስለዚህ እያንዳንዱ ግለሰብ የሆነ አይሁድ በሙሉ ይህንን ነገር በማወቅ በመማር ፈጣሪ ያለውን ነገር በማወቅ በመማር አድርግ የተባለውን ማድረግ አታድርግ የተባለውን ደግሞ አለማድረግ ይችላል ማለት ነው። በእርግጥ ምርጫው የእርሱ ነው።
لك عند يروتشو عندنا يروتش الناس النفالن إني هاي لاتين كبرنو هاي لالن عند ميلو تاني تفلس في النكهة دكين رسم ما ترى شوالي تفعتنا معن لذي إني يمي واتن فتاري علىون مسمات بتشانونجي بوليتيكا يوتش يميلو تاني مسمات إلا بنمعن لذي عند سو إلا ما كفلجة يطور ما يوتشن منا بوليتيكا يوتشن وين من دجو يزين على تروتشن يمين نجروتن أقومو يفتحين هالساب من لما عند فلجة كسمة يسو برجتهم ودفتح عليهم كلام يطلع معن نقولكين يطور ما يوتشننا يبوليتيكا يوتش اليوم ينسون هالساب بتلاقي ميديا يمي أستلال فوتن يعاجي تنيوتشن وري كسمة رسم راسو يتفعل معهم. لذي بلي وناسو يمي واتو يفتارين ممرا بمكمل بتلدمو بسرع لاجر يمي نور يهودي بملو يأنن يويس الناسرات بتكبر سيفتم ويمسادرك كولم تجروش يدنا معهم. የፈጣሪ ፍላጎት እንግዲህ ይሄ ነው የኛ ፍላጎት ደግሞ እያንዳንዳችን ራሳችን ነፃ ምርጫ ስላለን እንግዲህ ውጤቱ እኛ በመረጥ ነው ልክ ነው ማለት ነው ስለዚህ ብልህ ሰው ይሄንን የፈጣሪ መመሪያ ይቀበላል ማለት ነው ብልህ ያልሆነ ደግሞ በዚያው በክፋቱ ይቀጥላል ማለት ነው ያው ምርጫው يرسو يقولوا سلوانا بجارة شالي يمي تاقمهم يمي قدهم راسهم بيتشانا معنو سلازي بليه يوناسو يقولوا يني يوري تنق الناس راه متأبك عالبت معنو يوري تنق الناس راه يمي الشار نقر عدلا يمي كير يمي الشاشار نقر عدلا سلازي مكناتو منات بهز ممزات لتشاشار ويم لتشار عدشلا سلازي ወንድማችን የጠየቀው ጥያቄ በጣም ትልቅ ጥያቄ ነው ዛሬ እስራኤል ሀገር በኦሪት ግና ስርዓት አትመራ እንዲያውም ከኦሪት ግና ስርዓት ተቃራኒ ሆነ ነው ያለችው በዚህ ምክንያት እነዚህ ጦርነቶች ሁሉ የሚዘንቡብን በዚህ ምክንያት ነው እንዲያውም ይሄ ቀላል ነው ወደፊት በኦሪት ውስጥ ምን እንደተጻፈ ባታቆት ይሻላቸዋል በጣም ብዙ ከባባር ነገር ተጠራጥቷል ማለት ነው ይሄንም ራሱ በታሪክም አይተነዋል ራሱ ቤተ መቅደስ በነበረበት ዘመን ራሱ የነበሩት ሁሉ የወሪት ካውንት ሳይቀር ራሱ ጣላተኛ ላይ ለነከና አይችልም የኢየሩሳሌም ከተማ ራሱ ወደ ሰማይ ከፍ እናረጋታለን የመላእክትን ስም ሁሉ እናውቃለን በመላእክት ስም ሁሉ ጣላቶቻችን እናሳወራለን ብሎ ነበር በግድ ይችላል ነበር ለግን ያለ ፈጣሪ የመላእክትን ስም ቀይረባቸው ኮዳቸው ማለት ነው በዛ ምክንያት ኢየሩሳሌም ልትፈርስ ይችላልች ህዝቡን ይሰደቻል ማለት ነው ስለዚህ ትብይት ለይሁዲ አዋጣው የሚያዋጣን የተሰበረ ልብ እና ለፈጣሪ አንተ ያልከውን በሙሉ እናደርጋለን እንሰማለን ላሴ በነሽማ የሚለውን ነገር ማድረግ ብቻ ማለት ነው ይሄ ነው እንግዲህ ሐኻም የሚያረጋል የእስራኤል ልጆች ብልህምን ባለው ይንን የወሪት ግና ስርዓት سنጠብቅ ብቻ ነው ካልጠበቅነውኛ ካዛቦች ሁሉ የበታች ጅሎች የጅል ጅሎች ንባላል ማለት ነው ስለዚህ ወይም ብል ወይም ጅል ከመባል ውሳኔው የኛ ራሳችን ማለት ነው ስለዚህ ብል የሆነ ሁሉ ይንን የወሪት ግና ስርዓት መጠበቅ አለበት ማለት ነው ምርጫው ግን እያንዳንዳችን ነው ማለት ነው ኦሪትም ያዘን ግን ይሄ ነው ለዚህ የጦር መሪዎች የፖለቲከኞች እና የጋዜጠኞችን ወሬ መከተል ወይ መስማት ያቆመ ሁሉ ወደ ፈጣሪ ለመቅረብ ለማሰብ ለመማር ጊዜ ይኖራል ማለት ነው ስለዚህ እንግዲህ ብልህ ብልህ ለብልህ አይነግሩም ይባላል እንግዲህ ባጭሩ የዛሬው ጥያቄ ይሄን ይመስላል
በሚቀጥለው በተለያዩ የወርት ምስሮች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሮካሉና ይሎላም አሜን በአሜን።